ቦታ ያዝ ያሉ ና ና እዚህ ላይ ፓርክ አድርጎ እዚህ ላይ ፓርክ አድርጎ ቦታ ያዝ። ስማ እንዴ ጭስ ጣፋጭ አገዛችን። ግን ጣፋጭም አትባልም፣ ገና 45 ዓመቷ ነው። ግን አንተ ሰው ታውቃለህ ማለት ደግሞ የ45 ዓመት የራሷ ቢዝነስ ያላት አንተንም ስራ ያስጀመረች የተከበረች ሴት አንተ ለወጣት ለቲኔጀር ደም ስለግሳ ነበር 25 በለው እኮ። እሺ ልብ በ40 ዓመት ገንዘብ በ20 ዓመት ይባላል። ልብም ገንዘብም በ40 ዓመት ወጣት እኮ ነሽ። እሺ እንግዲህ ሰው ሲል ሰምቼ ነው። እና ዲንስ በቃ እቺ መንቀሳቀሻ ምናምን ለቢዝነስ አለች። እቺ መኪና ገዛች። ጣፋጭ ማን ነው? የኔና እሷ ልጅ እንትን ያለች በጣም ጥሩ እንግዲህ ሁሉ እንዴ ከተገናኘን ሚስጥር የሚወዳችንን ካወራን አይቀር። አዎ የመኪና ቲፕ ተማምኝ የጀመርኳት ቆባለች። እኔ ወንድም እያከኩ ነው። እንግዲህ ያው ገንዘብም ጠፋ። እሷን እቁብ ዝም ብለህ የሶስት ወር ትዘጋልኛለህ። 50 ሺህ ብር። አይ ገና እኮ ነው ገና ብዙ። ይኸውልህ እሱ ብቻ አይደለም በእኛ ፈቃድ ደግሞ ልማር መኪና አለ ያዝልህ ሹፌር ልሁን። አወኩ እንጂ ወለድኩ እንዴ ምንድን ነው? ተው እንጂ የዛ ሰፈር ሰው። ስማ ሪከርድ አድርጌያለሁ ማለት ወይዘሮ አረጋሽ በር ፊት ለፊት ያቺ ወረኛ ሴትዮ ፊት ለፊት ይኸውልህ በስፒከር እከፍትልሃለሁ። ጉድህን የሰፈር ሰው ይሰማል። ስማ ይኸውልህ አንተ ይኸውልህ እመልሳለሁ ወደ ከክ። አይ ይኸውልህ ስማ ይኸውልህ እሺ ገላን ሸጠኝ እናትን ቤት እንዳሳደስክ እናገራለሁ ሰፈርዬ። አንተ ሰውዬ አንተ ወይዘሮ ብርቄ እርሱ እናንተኛው ወይዘሮ ብርቄ እርሱ ይጋፋሉ ቤቶት አይደለ እኔ ጋር ነው ወዳጅ ምናምን አለ ለጥርቅ ነው የመጣው የአባብዬ ነገር ጣቢ ለመጠጣት በዚህ ጋር ላባቸውን ለመጨለጥ በዚህ ጋር እሳቸው ቡና የጠጡበትን አሻሮ ፍሌቨር ለመቅመስ በዚህ ጋር ለመቅመስ ብቻ ሰውሽን ታደርግልኛለህ ለእኔ ይሁንልሃል ይሁንልሃል አሁን ትገበገባለህ ሁሌ ምንድን ነው ምንድን ነው የባለፈው ተሳክቷል ሰውዬው አበደ በእውነት ክብሩን አባብዬ ይውሰዱ። ምን አንተስ ቀላል ስራ ነው እንዴ? ስራ እኔ አሸር ነኝ፣ አሸርጋጅ ነኝ፣ አሽቃባጭ ነኝ። ምን አረው እሳቸው ይውሰዱ ክብሩን። እሺ ምን ነው የዛሬ የመጣበት ምክንያት? ቶሎ ዛሬ ደግሞ ባለቤቴ ትበድልኝ። ባለቤትህ? አዎ ባለቤቴ፣ የልጆቼ እናት። አዎ ሚስትህ? አዎ ትበድ ትበድ። ወዳጄ አንበሳው፣ ወዳጄ እንዴት ነህ? አለሁ ወዳጄ፣ አለሁ ከዚህ በኋላ አትመላለስም። አንዴ ይሄን ህዝብ አስተናግድ። እባክህ ተረጋጋ። እባክህ እባክህ፣ አንዴ ይሄን ህዝብ እናስተናግድ። እሺ ከአባቢዬ ጎን ቦታ እናመቻችልሃለን። እሺ አንተ እኔ ነኝ ያልክ ሴጣን፣ እኔ ነኝ ታለንትድ ሴጣን። ከአባቢዬ ጎን ትቀመጣለህ፣ እዚሁ ታገለግላለህ። እኔ ሞክ ታውሬ እባክህ እባክህ። ናንተኛው ልግባ ናና ትወጣ ልግባ ትላል ትወጣ ልዝገባ ላ መጣ። እሺ አስታወስከኝ። ባስታወስ አላስታውስ የጽድቅ ስራ አለ የምንሰራው አለ። እሺ ምንድን ባለፈው ኤክሴል ለማስቀዘን ነበር የመጣሁት። እሺ ቀዝናለች። ተሳካ። በሊንክ ነው የምንሰራው። በቃ ሆነ እኮ። አዎ አሁንም ለጉዳይ ነው የመጣሁት። እሺ እና እናትየዋ የዞረች መንደር ውስጥ ቡና ላይ ምናምን ልጄን ያስቀዘናት እሱ ነው ትላለች። አባብዬ ና ሜት አማቻቸው። እሺ እንዴት ነው የሚሆነው? የእነሱ ይቅጠን፣ የማዘርዮ ይቅጠን፣ ይቅጠን ከልጅዮ ጎን ይሽኗት። እናትና ልጅ በተመሳሳይ ሰዓት ይቅዘኑ። ይቅጠን፣ ይቀጥናል። እባክህ ይሳካል። እንትን ቢጠቀሙ ሶሻል ሚዲያ ትልክልኛለህ። ፌስቡክ ፌስቡክ። እኛው አላቀር፣ እኛው አላቀር። እባክህ እዛ ጋር እባክህ። ለቀበሌ 5 እና 6 ነዋሪዎች በሙሉ ከዛሬ ቀን ጀምሮ ለተከታታይ ለአስር ቀናት ውሃ ስለማይኖራችሁ ቅድመ ጥንቃቄ እንድታደርጉ። እሺ ሰላም ነው ወይ? እንዴት ነው? እንዴት ነህ? ሁሉ ሰላም ነው? በሰላም አዎ። ለተከታታይ ለአስር ቀን ጥገና ስላለ ሊጠፋ ይችላል። ቅድመ ጥንቃቄ እንድታደርጉ። እኛ ቤተሰብ አይደለን እንዴ? አሰራር ቀይረናል። አሁን አዘምነነዋል። አሰራር ነው። ቤት ለቤት እየተናገረ ነው። ነው ስለሚበቃ ነው። ጨምሩ። ፈጣሪ ያመጣው ነው። አንተ ምንም አታረጋም። ማን ይቀራል? እንግዲህ ዛሬ መምጣቴ ነው። ትናንት ለቅሶ ያለርስኩ ለዛ ነው። አያት አያቴ ናቸው። አያቱ ናቸው። ተበላ ይቅረበብ እያለው እኮ ነው። አስመድብ አስመድብ። አቢት ቀልድ ነው እንዴ? ያለ ባልኝ ባልኝ እኮ ይጮት ምንድነው? መድቦች ጨርስ ያለኝ እኮ በላሽኝ። ያለ እንዴ ጨስ ሌላ ጨዋታ ልጀምር? እሺ ምን በላሽኝ እኮ ያረ ማለት አታስሞክሪኝ? ምንድነው ማስሞክሪኝ?
በላኝ እኮ ያለው ወይ ምን አይባትቶም እንደው ያውንም አወቁት አንተ እየመሰለ እንዲያራለ ለክሶ ላይ ማዘል ያደረለ እንዴ አንተ ምንድነው መራራት ነበረብህ እኮ እንዴ አንተ በትኩ ስሬ ሳታስ ለምን እሺ በሞተው ባያት ወንሰናው ምን ተወከው ብዳለ እንዴ ስራራ በእናት ምን አይ ገቢ ገቢ ናል አባቴ መልስ ታውቶ ምን አለ የሽንት ቤት ሽንት ሆኜ በቀር አነገል እንገር እኔ ድህነቱን አወረሰኝ ገጠር ካለው መሬት ወርሳለሁ ብዬ ነበር። ስማ ከአስር ሚስት 17 ልጆች ወልዶ የምር ነው። ታውቶ አንተ እኔ እኮ ምስኪን ነው ይመስሉኝ እኮ ማዘር አረፋዘር ይሁን እንደ ዲዲቲ የዘራረጉን በየቦታው አፍሶ ይሁን መደዳው ከዚህ አንስተ እዛ ጫፍ ድረስ ቀምጦቹ ናቸው። ኧረ እባክህ ሚላትን አውቃት አይደል ሚላት እቺ ጎረቤታችሁ እንዴ አውቃታለሁ እሷን እንዴ እቴ ነች የምር ሚላት እቴ ነች። እሱ አይሁን በላቸው። ያ የማህይም መጀመሪያ ከሱ ጋር በስጋ አላስተሳሰረኝም ወንድም ያልሆነም በላቸው። አረ ጭስ እንዴ እናቱ እንዳታለክስ እንዳታለክስ ጭስ ተው። እታጉ እዚህ መታጠፍ ያላሉት ጠላም ያወጡት እኮ እንዴ ለስለነሱ ነገር እታጉ እህት ናቸው። ቤተኛው እድሜ ነው እታጉ የሚያደርሰው። እንጀራ እናቴ ነች እንጂ የምርህን ነው። ታዲያ 17 ቤተሰብ አሉ። ቬንቲ ደፈነ። አረ ጭስ እታጉ እኮ የኔም ማዘር እኮ ነች። እታጉ እንዴ ብሮ ብሮ እንዴ ብሮ ኤልዚ የለኔ እናቴ ኤልዚዬ የኔ ጎብላላ ኤልዚዬ መቾት እንዳማረሽ እኔ እናት አበሩ ተመቸሹ ኤልዚዬ ከሱ ይልቅ የኔ አጉራሽ ኤልዚዬ ሂጂ ኤልዚዬ በአበር መግባትሽ ነው ዛንዚባር ዛትጂ ኤልዚዬ ዛሬ እንደው የደስታ ተካፋይ ስለሆናችሁ እንደው እግዚአብሔር ይስጥልኝ። ወዳችሁ ወዳችሁ የደስታ ተካፋይ ስለሆናችሁ እቺ ልዩና ድንቋ ልጄ እነው ክብሯን ጠብቃ ከነ ሙሉ ክብሯ ይኸው ለዚህ አብቅታኛል። እስኪ ምን በሉ ከነ ሙሉ ህጓም አልተነካም። ህጓም አልተነካም። ድንግል እኮ ናት የኔ ልጅ። አንተ ድንካን ሰባሪ ቆይ ያው እንግዲህ ሁሌ ትመጣላችሁ ምንም የለም። ወር ሊሞላ ነው ኢንተርኔት የለም። አንደ ኮራሞ ተንደተጀነነ መታወቂያ ሲሉት ብር እየለመነ ጉልማ ከበለ ነው። አይ ጉሌ ተቀብሎ ሰጪ። አይ ጉሌ ለሸውት ቸኖ በለን ጉሌ አይ ጉሌ መንደርተኛው ሁሉ አለው ብርድ
መንደርተኛው ሁሉ አለው ብርድ ብርድ ሳታወጣልኝ እርክ ያንኔ ልደስ ካርድ ጉሌ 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 ያርችልም ጉሌ ጉሌ። ሄሎ ቦስ። አዎ እዛው እንዴ? እኔ 12 ሰዓት ነው የምገባው ታውቃለህ ቦስ። ጸሐፊው አሁን አሁን ደርሳለህ ይልክም አንተ አልተመለስክም። እግርን ተከትለህ ነው የወጣችሁ። ሻይ ብላ ሻይ ብላ። የእሷን ሻይ ታውቀዋለህ? የእሷን ሻይ ታውቀዋለህ? ለምሳሳ ላትመለስ ትችላለች። ቦስ ቦስ፣ አቃጠርክ አቃጠርካት፣ ወሬ አመላለስካት በለኝና ልክ እንደወጣ ሳሚ ወዲያው ነው መቅዲ ኦፊስ የገባው። ቦስ ቴብል ላይ ናቸው መሰለኝ ቦስ፣ የሚወጣው ድምፅ ደስ አይልም ደስ አይልም ቦስ። ቢገብረስጋ ሆናም ቢሮ ውስጥ ቦስ ቦስ፣ ምን እየተሰራ እንደሆነ ታውቃለህ? ያንተ እንትን ነው የሚበላሸው ቦስ፣ ያንተ ነው እኔ